በዚህ ቪዲዮ የምናየው ስለ ቫሪያብልስ ነው። ስለ ስትሪንግ አይተን ነበር በባለፈው ቪዲዮ። ስለ ቤዚክ ኮንሰፕት ኢን ፓይተን አይተን ነበር። ዛሬ ስለ ቫሪያብል እናያለን። ቫሪያብልስ a variable lets you store a value by assigning it to a name ከኔም ጋር አሳይን አድርገ ስቶር እንድታደርግ ሚሞሪ ላይ ሎኬሽን ያዘጋጅልሃል። ቫሪያብል ክሬት ስታደርግ ማለት ነው። the name can be used to refer to the value later in the program እና አሳይን ያደረከው ኔም ምንድነው ሪፈር የሚያደርገው አሳይን ያደረከው ቫልዩ ነው። እና እናያለን እንዴት እንደምንሰራ ምን እንደሚመስል። For example, in game development, you would use a variable to store how many points the player has scored. Game ስሰራ game application ምናምን ስሰራ ይጠቅማል just variable store ማድረግ ወይም variable መስራት። A variable has a name and a ሌላ ምንድነው ያለው value. To assign a variable, use one equal sign. equal to sign ወይም አሳይንመንት ኦፕሬተር መጠቀም አለበት ቫሪያብሎችን አሳይን ስታደርግ። ለምሳሌ እዚህ ጋር እንደምታዩት ዩዘር equal to ጄምስ አለ አይደል? አሁን ስለዚህ ዩዘር ኔሙ ነው። ከዛ በምንድነው አሳይን ያደርግነው ጄምስ በሚል ቫልዩ ነው አሳይን ያደርግነው። ስለዚህ ይሄ ቫሪያብል ክሬት አደረግን ማለት ነው በፓይተን። In the example above, we assigned a string James to a variable called user. ስለዚህ በዩዘር string James የሚባለውን እንትን አሳይን አደረግን። string ነው እንደምታዩት በደብል ኮት ነው የተጻፈው፣ ለዛ ነው strings የሚላችሁ። Fill in the blanks to create a variable age and assign the value 42 to it. ስለዚህ age የሚለውን ቫሪያብል ተጠቀማለህ። ከዛ ኤጅ ኢኳል ቱ 42 ብለ አሳይን ታደርጋለህ። The equal sign is called the assignment operator and is used to assign a value to a variable. You can assign any type of value to your variable. የፈለከውን አሳይን ማድረግ ትችላለህ። ለምሳሌ x ኢኳል ቱ 42 አለ እዚህ ጋር። ከዛ y ኢኳል ቱ ሄሎ አለ ስትሪንግ ነው። እነዛኞቹ የላይኛው ኢንቲጀር የታችኛው ፍሎት ነው። z ኢኳል ቱ 3.4 ወይም ፓይ እና ሁሉንም ረንስ አድርገው ምንድነው 42 ይወጣላል፣ ሄሎ ይወጣላል 3.14። ለምንድነው x ሲል 42 የሚወጣው? ምክንያቱም አሳይን አድርገ xን በ42 ነው አሳይን ያደርገው የሰየመው። ዋይን በሄሎ ነው አሳይን ያደርገው፣ ዜድን በፓይ። ስለዚህ እንደምታዩት ፕሪንት ኤክስ ስል ጊዜ ምንድነው የሚወጣው አሳይን ያደርገው ቫልዩ ነው የሚወጣው ማለት ነው። Fill in the required operator to assign the value welcome to the variable text. ስለዚህ ዌልካም የሚለውን ፕሪንት ለማድረግ ምንድነው ማድረግ ያለብን? ፕሪንት ሳይሆን አሳይን ለማድረግ equal to operator ወይም assignment operator መጠቀም አለብን። Variable names. Naming your variables is pretty flexible. You can use letters, symbols, numbers and underscore in variable names, but you can't use special symbols or start the name with a number. ቫሪያብሎችን አሳይን ስታደርግ ቀደም ለምሳሌ ዩዘር ብለን እንትን ያደርግነው በሱ ቦታ ላይ ለምሳሌ ሌላ ስም መተካት ትችላለህ። ግን ስተካ ስፔሻል ካራክተር መግባት የለበትም። ሌላ ደግሞ መጀመሪያው በቁጥር አይደለም፣ በቁጥር መሆን የለበትም። ቫሪያብሎች ወይም ቫሪያብል ኔም ስታደርግ ምንድን መጠቀም የምችለው ሌተሮችን አፐር ኬዝ ሎወር ኬዝ ሊሆን ይችላል። ሌላ ደግሞ ዲጂቶችን ከ0 እስከ 9 ያሉትን ነምበሮች መጠቀም ትችላለህ። ሌላ ደግሞ አንደርስኮር መጠቀም ትችላለህ። እና ግን ኔሙን ስትጀምር ወይም ኔም ስታደርገው የምትጀምረው ወይ በአንደርስኮር ወይም ደግሞ በሌተር ብቻ መሆን አለበት። ግን በሌተር ቢሆን ሞር ተመራጭ ነው። እና ቁጥር መቀላቀል ትችላለህ ከፊት በኋላ ማለት ነው። ፊት ላይ ቁጥር መጨመር አትችልም። መሃል ላይ መጨረሻ ላይ የፈለክበት ቁጥር መቀላቀል ትችላለህ። አንደርስኮር መጨመር ትችላለህ።
ግን ስፔሻል ካራክተሮችን ለምሳሌ እንደ ባክስላሾች ወይም ፎርዋርድ ስላሽ አስትሪክስ ምናምን መጠቀም አንችልም እና remember Python is a case sensitive language which means last name እንደምታዩት እዚህ ጋር ካፒታል ነው last name and just ሁሉም በሎወር ኬዝ የሆነው last name two different variables ናቸው ሁለት የተለያዩ variables ናቸው case sensitive ስለሆነ ማለት ነው which of this is a valid variable name in Python የትኛው ነው valid የሚሆነው ከላይ ያለው ብቻ ነው ሌላው ለምን አይሆንም ሁለተኛው በቁጥር ነው የጀመረው ሶስተኛው ምንድነው ፐርሰንት አለው ወይም ስፔሻል ካራክተር አለው working with variables so you've got your variable and named it you are now free to use them to perform corresponding operations just as you want as you do with numbers and strings like this እንደምታዩት እዚህ ጋር ኮድ አለን x = 7 ብሎ አሳይን አድርገ ከዛ print x እንየውሽ print x + 3 ያለ ከዛ print x ይላችኋል run ስናድርገው የመጀመሪያው print x የሚለው 7ን ራሱን ያወጣል ምክንያቱም x 7 ስለሆነ ሁለተኛው ላይ print x + 3 አለ x ላይ 3 ሲደመር 10 ነው 7 ላይ 3 ሶስተኛው ደግሞ print x እንደገና ደገመው ራሱን print እንዲያደርግ ነው የጠየቀው ስለዚህ 7 ይሰጣቸዋል you can see that the variable stores its value throughout the program what is the output of this code spam equal to x assign አረግን spam የሚለውን በኤግ ማለት ነው በstring egg እና print spam times 3 spam ምንድነው x ነው አይደለ xን ስንት ጊዜ print አድርግልን ይያልን ነው 3 ጊዜ ስለዚህ x እናገኛለን need to change the value of a variable easy variables can be reassigned as many times as you want like this መጀመሪያ x = 123.456 አለ ከዛ print x ሲል ምንድነው የሚሰጣችሁ ያችን ነጥቧን 123.456ን ይሰጣችኋል ሁለተኛ ጊዜ አሳይን አረገ x በstring ነው አሳይን ያደረገው በሌላ ዳታ ታይፕ this is a string አለ ከዛ print x plus just መጨረሻ ላይ exclamation mark አለ this is a string ብሎ exclamation mark ያስቀምጥላችኋል ግን ይሄ ፕራክቲስ ጥሩ አይደለም ምንድነው የሚላችሁ እዚህ ጋር beware overwriting the same variable with different data types is generally not good practice እና እንደዚህ አታርጉ ሁለት በሌላ ዳታ ታይፕ አንድም ቫሪያብል አትጠቀሙ ለምሳሌ እዚህ ጋር እንዳርገው ማለት xን በቁጥር አሳይን አድርገ እና በስትሪንግም አሳይን አድርገ እና ይሄንን አትልመዱት ነው የሚላችሁ guess the output of this code age = 42 ነው ከዛ age = 24 - 6 አድርገ print age ይላችኋል እንደምታዩት እዚህ ጋር አንድ ቫሪያብል ለሁለት ነው የተጠቀመው አንድም ቫሪያብል ሁለት ጊዜ ነው አሳይን ያደርገው መጀመሪያ 42 አለ ከዛ age = 24 - 6 አለ ስለዚህ አሁን age print አድርግ 24 - 6 ነው የሚወጣልኝ ከላይ ያለውን ይተዋል ማለት ነው ስለዚህ 4 ሲቀነስ 6 18 A program can include multiple variables which can be used together to produce a result ብዙ ቫሪያብሎችን መጠቀም ይችላል ፕሮግራም ለምሳሌ እዚህ ጋር a = 8 አለ ከዛ name = bob አለ ከዛ print a times name ስለዚህ 8 ጊዜ ቦብን run እንዲያደርግ ነው የፈለገው ስለዚህ እንደዚህ እንደምታዩት ቦብ 8 ጊዜ ይጽፍላችኋል ማለት ነው
fill in the missing number to make the code output 12 12 እንዲሰጣችሁ እዚህ ምን ማድረግ ነው ያለባችሁ y ስንት መሆን አለበት 7 ምክንያቱም print x plus 7 ይላል I mean y ይላል በy ቦታ 7 በx ቦታ 5 ካደረግን የተጠየቅነውን 12ን print ያደርግልናል You can use the del statement to remove a variable del delete ነው variableን remove ለማድረግ just del x and እዚህ እንደምታዩት variableን remove ያደርግላችኋል x equal to 42 ካላችሁ በኋላ del x ካላችሁ just free ያደርገዋል ያን variable ያጠፋዋል ማለት ነው ከሜሞሪያችሁ ላይ What is the output of this code spam equals to አለ x equals 3 del spam አለ ምክንያቱም delete አድርገ እዚህ ጋር ስለዚህ ይጠፋል spam የሚለው ማለት ነው variable ስለዚህ print spam times x ስንት ይሆናል አሁን ያጠፋላችኋል ምክንያቱም spam ስለተደለተ ኤረር ነው ክሬት የሚያደርገው እንትናችሁ ስለዚህ ኤረር ነው የሚሆነው ምክንያቱም spam ጠፍቷል ስለዚህ ከስፓም ከጠፋ ነገር ጋር ኤክስን ስታባዙት just ኤረር ነው የሚሆንባችሁ deleted variables can be reassigned x equal to 2 አለ ከዛ delete x equal to 8 ካለ በኋላ አሁን ይሄንን ፕሪንት ስታደርጉት 8ን ነው የሚሰጣችሁ ወይም reassign ነው ያደርገው ስለዚህ 8 and output 8ን ይሰጥላችኋል What do you think is the output of this code? Spam equals 2, x equals 3, del spam she, x equals 4, spam equals 5. ስለዚህ አሁን ምንድነው ፕሪንት የሚሆነው spam times egg ማለት spam አሁን 5 ነው 5 times x ደግሞ 4 ነው so 5 ጊዜ 4 20 የላይኛውን x just ignore ነው የምናደርገው code the provide code stores the value 7 in a variable and outputs it change the code to output the value of the variable raised to the power of 3 የተሰጠን ቁጥር ወይም 7 ከ3 ጋር raised 7 the power of 3 ሆኖ እንዲወጣ ነው የተፈለገው እና num equal 7 ተሰጥቶናል ከዛ print num the power of ምክንያቱም numን አሳይን እስካደረግነው ድረስ ከ7 ጋር num ሁሌ 7 ነው የሚሆነው እስካልቀየርነው ድረስ ስለዚህ the power of ለመጠቀም እንዴት ነው ሁለት አስትሪክስ ነው የምንጠቀመው ከዛ 3 ያው ምን ይሰጠናል 7 the power of 3 ነው የሚሰጠን What is the output of this code? A 2 ነው B 4 ነው C A plus B ነው that means 6 ነው print C over A that means 6 over 2 ስለዚህ ስንት ይሆናል 3.0 ምክንያቱም ፓይተን ላይ እንዳየነው ከዚህ በፊት ሆል ነምበር እንኳን ዲቫይድ ብታረግ ከሆል ነምበር ጋር በፍሎት ነው የሚቀመጠው anything device ስታደርግ በፍሎት ነው የምናስቀምጠው taking user input some programs needs to take input from the user for example a game can ask for the user's name and age as input and then use them in the game ለምሳሌ ጌም ላይ አንዳንዴ ይጠይቃችኋል ዩዘር ኢንፑት ስማችሁን ምናምን ይጠይቃችኋል ከዛ ታስገባላችሁ ያንን ይጠቀማል ማለት ነው the input function ወይም እንደዚህ ነው የሚጻፈው input ከዛ parenthesis ትጠቀማላችሁ prompts the user for input and returns what they enter as a string like this እና input እዚህ ጋር ይጠይቃችኋል ለምሳሌ ረንስ አድርገው ስሜን ልጻፈው ዳግም ሰሚት ሳረግ
ፕሪንት ኤክስ ሲል ምንድነው ያስገባነውን ነው ፕሪንት የሚያደርግልን ማለት ነው። fill in the blank to take user input, assign it to a variable and output it። ስለዚህ እዚህ ጋር ከተሰጠን ምርጫ ነው የምንጠቀመው ኢንፑት ቴክስት ኢኳል ቱ ኢንፑት እንላለን። ከዛ ፕሪንት ምን ቴክስት ቴክስቱን ፕሪንት ሲያደርግ ኢንፑት እንዲያስገባ ይጠይቀዋል። ከዛ የሆነ የመጽሐፍ ስም something ይጽፍልሃል ትጽፋለህ ወይም እንደ ኢንፑት ታስገባለህ። ከዛ ያንን ፕሪንት ያደርግልሃል። Even if the user enters a number as input, it is processed as a string. እንደ string ነው processed የሚሆነው ያስገባኸው ኢንፑት። ለምሳሌ እዚህ ጋር x equal to input አለ print you entered ያስገባኸውን ይደምርልሃል። you entered ከዛ plus x ለምሳሌ run ላድርገውና hi ልበል ከዛ you entered hi ይላል። ያስገባውትን ይደምራል ማለት ነው ከስትሪንግ ጋር። what does input produce ምንድነው ፕሮዲዩስ የሚያደርገው ስትሪንጎችን ነው። the input statement needs to be followed by parentheses እንደምታዩት name equal to input አለ ከዛ print welcome ከዛ name የሆነ ስም በተጠቀሙ for example run ላድርገውና python ልበል python ከዛ ምን ያደርጋል welcome python ይልሃል ማለት ነው። ያስገባኸውን ከዌልካም ጋር ኮንካትኔት ያደርግልሃል። fill in the blanks to make a correct input statement txt አለ ከዛ ምንድነው እዚህ ጋር የምንጽፈው input ከዛ parentheses you can provide a string to input between the parentheses producing a prompt message ለምሳሌ name equal to input አልከና string ውስጥ enter your name የሚለውን ትጽፋለህ። ከዛ print hello plus ያስገባኸውን ኔም ዲስፕሌይ ያደርግልሃል። ለምሳሌ run ሳደርገው እና python ብለው python enter your name ከዛ hello python እዛ ውስጥ ኢንፑት ውስጥ ያስገባውን ስትሪንግ ያወጣና ከዛ የምታስገባው እንትን አለ ኢንፑት ከሱ ጋር ይደምርልሃል። ከሄሎ ጋር ኮንካትኔት ያደርግልሃል ማለት ነው። ለምሳሌ እዚህ ጋር እንደምታዩት enter your name ይላል ከዛ ስም ታስገባለህ ሄሎ ብሎ ያስገባውን ስም ይደምርልሃል። ስለዚህ ሄሎ ያስገባነው ፓይተን ነው ከፓይተን ጋር አድ ያደርግልናል። ስለዚህ ሄሎ ፓይተን እናገኛለን። enter your name ዲስፕሌይ የሚሆነው ጀስት እዛ ኢንፑት ውስጥ ስለ ፓረንቴሲስ ውስጥ ስለከተትን ማለት ነው። To prompt message tells the user what input the program is requesting. So it is important to make sure it is clear. እዚህ enter your name ያልከው ለምሳሌ ስም እንድታስገባ ነው የሚጠይቀው አይደለ? ስለዚህ ግልጽ መሆን አለበት፣ ክሊር መሆን አለበት። enter your password, enter your name something እንዲያስገባልህ የምትፈልገውን ነገር ለመንገር ከፈለክ እንደዚህ መጠየቅ ትችላለህ። fill in the blanks to prompt the user with a message and assign the input to the variable name. variableችን name ነው። ከዛ equal to input ትልና parenthesis ውስጥ what is your name ትለዋል። code coach somebody wrote code to take a string input and output it repeated 10 times. However, the code results an error. Fix the code to output the desired output. ስለዚህ እንደምናደርገው x እንደ ኢንፑት አለን። እዚህ ጋር ቀደም እንዳወራ ነው ስትሪንግ ነው አይደለ? ኢንፑት ስናስገባ እንደ ስትሪንግ ነው የሚታየው። ስለዚህ እንደ ስትሪንግ የሚታይ ከሆነ የምናስገባውን 10 ጊዜ መልቲፕላይ እንዲያደርግ ነው የፈለግነው። ስትሪንግ እንዴት መልቲፕላይ እንደምናደርግ አይተን ነበር። ፕሪንት
ለምሳሌ x times 10 ብል xን ወይም ኢንፑታችንን 10 ጊዜ ይጽፍልናል ማለት በተደጋጋሚ እና ረንስ አድርገው ለምሳሌ ሄሎ የሚለውን ካስገባ ኢንፑት ካስገባ እንደዚህ ሄሎ 10 ጊዜ ይጽፍለታል። ኦአይ የሚለውንም እንደዛው። Fill in the blanks to take the age of the user as input and output the corresponding message. ስለዚህ input ageን እንደ input ይወስዳል። so age equal to input ይሆናል። ከዛ print your age plus your age is plus ከዛ ምንድነው ያስገባውን age ይደምርልሃል ማለት ነው። Working with input. So we know that the input function returns a string, but what if we need it to be something else, like a number? No problem, we can totally do that. Let's assume you have taken the age of the user as an input. To convert it to a number, we can use int function. Okay, int ከፊት ካስገባን ምንድነው የሚሆነው? አሁን እንደ ነምበር ነው እንደ ወይም ሪተርን የሚያደርግልን ኢንቲጀር ነው ማለት ነው። for example run ከዛ age 20 ብል and submit ባረግ 20ን ያወጣልኛል። just ይሄ 20 አሁን string አይደለም ኢንቲጀር ነው፣ ምክንያቱም int ብለን እዛ ስለጻፍን እና ፓረንቴሲሶቹን ተመልከቱ። int ብለን ፓረንቴሲስ ውስጥ ነው ኢንፑቱን የምናስገባው። ከዛ ኢንፑት ሌላ ፓረንቴሲስ ይኖረዋል። print age. what will be the output of this code? 2 አለን y 4 አለን z int x plus int y አለን። ስለዚህ አሁን z ምንድነው? ኢንቲጀር ነው፣ ምክንያቱም ኢንት ብሎ ነው እንትን ያደርግነው። ኢንት ብለን 2 ነው የከተትነው። ኤክስ ስንት ነው? 2 ነው እና ስትሪንጉ ወደ ኢንቲጀር ይቀየራል እዚህ ጋር ኢንት ስላልን። ሶ 2 ሲደመር 4 ይሆናል ማለት ነው። ዛት ሚንስ 6 አይደል? Similar to the int function, the float function converts a string to a float. በተመሳሳይ መልኩ ለምሳሌ height መክተት መንፈልግ ከሆነ ኳልቱ ፍሎት ከዛ ኢንፑት ተመሳሳይ ሲንታክስ እንጠቀማለን እና የፈለከውን ቁጥር ካስገባ እንደ ፍሎት ያወጣልሃል። what is output of this code? x 9.34 ነው። y equal to int x print y። ስለዚህ y ኢንቲጀር ነው አሁን፣ ምክንያቱም int x እስካለ ድረስ ኤክስን ወደ ኢንቲጀር ይቀይረዋል። 9.34 ማለት ወደ ኢንቲጀር ስቀይር 9 ነው የሚሆነው። ከዛ ፕሪንት y ማለት ፕሪንት 9ን ፕሪንት ያደርግልሃል። ከነጥብ በኋላ ያለውን ኢግኖር ነው የሚያደርገው ኢንቲጀር ሲሆን። sometimes there is a need to use a number in a string concatenation. this can be done using the string using the str ወይም ብራኬት ያርግና function which converts a number to a string። ነምበርን ከስትሪንግ ጋር ኮንካትኔት ማድረግ ከፈለግ ወደ ስትሪንግ መቀየር አለበት። እዚህ ጋር እንደምታዩት ኤጅ 42 ነው ኮድ ላይ ሰጠን። ከዛ his age is ይልና 42 አይልም ወይም ኤጅ አይልም፣ ምክንያቱም ኤጅ ስትሪንግ ነው። ስትሪንግ ደግሞ ከኢንቲጀር ጋር አይደመርም አይደል? ስለዚህ ወደ ስትሪንግ መቀየር አለበት። ሶ ፕላስ ይልና str ማለት ስትሪንግ ነው፣ ስትሪንግ ያደርገዋል ኤጁን። ሶ አሁን his age is 42 የሚል ቴክስት ታገኛለህ ማለት ነው፣ ወይም ዲስፕሌይ ይሆንልሃል ረን ስታደርገው ይሄን ኮድ። what is output of this code? a 5 b 9 x equal to string a። አሁን x ወይም ስትሪንግ a ማለት 5 ነው፣ ግን ስትሪንግ ነው ጀስት ኢንቲጀር አይደለም። y ደግሞ ስትሪንግ b ሆነ
string 9 ስለዚህ print x plus y ማለት ደግሞ x 5 y 9 ስለዚህ 5 9 ኮንካትኔት ያደርጋል 59 ይሆናል ማለት ነው። The last thing to mention in this is that you can use input multiple times to take multiple user input ብዙ ጊዜ መጠቀም ትችላለህ በተደጋጋሚ። ለምሳሌ እዚህ ጋር ኔም ይልሃል ታስገባለህ፣ ኤጅ ይልሃል ታስገባለህ። print name plus is plus age እሺ run ላድርገው። name someone ፓይተን እንደተጠቀም ፓይተን እሺ ይሄንን ብቻ ሰብሚት ባድርገውስ ጀስት ኤረር እንዳለ ይነግራችኋል። እሺ እንደገና ረን ላድርገው። ፓይተን ከዛ ኢንተር ታስገባለህ ከዛ የሆነ ቁጥር 36 ብንል ፓይተን 36 የሚል ኮድ ታገኛለህ ማለት ነው። Fill in the blanks to produce a valid code which takes the values of the x and y variables from the input and output their sum. x እና y ተቀብሎ ሰማቸውን ዲስፕሌይ የሚያደርግ ነው የምንሰራው። ስለዚህ እዚህ ጋር ምንድነው የምናደርገው ኢንፑት እዛ እዚህ ጋር ኢንቲጀር ሶ ጥሎ y x እና y እንደምሮ ያወጣልናል። ኮች write a program to take x and y as input and output the string x repeated y times. እሺ ለምሳሌ ሃይ የሚለውን ባስገባ እና ሃይ እና 3 የሚለውን ካስገባው ሃይን 3 ጊዜ የሚያባዛልኝ ፕሮግራም ነው የምጽፈው። ስለዚህ አንደኛው ኢንቲጀር አንደኛው ስትሪንግ መሆን አለበት የምሰራው ኮዱን ስሰራ። ምክንያቱም ስትሪንጎችን ሃይ የሚለው ስትሪንግ ነው 3 ደግሞ ኢንቲጀር ነው። ስለዚህ ሃይን 3 ጊዜ ሲያባዛልኝ ሃይ የሚል እንዲወጣልኝ ጀስት አንደኛው ስትሪንግ ሁለተኛው ኢንፑት ደግሞ ኢንቲጀር ሊሆንልኝ ይገባል ማለት ነው። ጀስት እዚህ ጋር እንደምታዩት x equal to string ነው ከዛ እናስገባለን y equal to integer ነው ከዛ ፕሪንት የምናደርገው ምንድነው ፕሪንት x ከዛ ታይምስ y። ስለዚህ ይሄን ረንስ አድርገው እና የፈለገውን ነገር ቢያስገባ ለምሳሌ ኩል የሚለውንና ሁለትን ቢያስገባ ኩል and n 8 ጊዜ እንዲጽፍ ካደረገ እንደዚህ ያደርግለታል ማለት ነው። What would be the output of this code if the user entered 5 and 4 as input? እሺ ዊድዝ አለን ኢንፑት ሄይት አለን ኢንፑት ኤሪያ ኢንቲጀር ነው ታይምስ ኢንቲጀር ሄይት ፕሪንት ኤሪያ ከዛ እሺ የኦፕሬተር ለምን እንደሚጠቅመን ኮሸንቱን ለማወቅ ነው ኮሸንቱን ለመስራት ነው። ስለዚህ ኤሪያውን ጀስት ለ9 ስናካፍል ኮሸንቱ ስንት ነው ኤሪያው ስንት ነው 5 ጊዜ 4 አይደለ 5 ጊዜ 4 20 20 ለ9 ስናካፍል ኮሸንታችን ስንት ነው 2 ጊዜ ነው የሚደርስን 2 ጊዜ። ቀሪ ለማወቅ ደግሞ በጀስት ሞጁለስ ወይም ሞጁል ነው የምትጠቀሙት ወይ የፐርሰንት ሲምቦል እነዛን አይተን ነበር። and የመጨረሻው in place operators የሚል ነው። in place operators lets you write code like this እንደምታዩት x equal to x plus 3 ይላል more concisely as x plus equal to 3 በዚህ ፎርም እንድትጽፍ ነው የሚያደርግ in place ኦፕሬተሮች የምንላቸው ጀስት አሳጥረን እንድንጽፍ ይረዱናል ማለት ነው። x equal to x plus 3 የሚለውን x plus equal to 3 አድርገን እንድንጽፍ ለምሳሌ ተመሳሳይ ናቸው እዛ የምታዩት እነዚህ
x plus equal to 3 እና x equal to x plus 3 የምንላቸው እና ይሄን ረን ስናደርገው ምንድነው የምናገኘው 2 እና 5 ምክንያቱም x equal to 2 ነው መጀመሪያ ያለን print x ሲለም ምንድነው xን print ያደርግልናል ከዛ x plus equal to 3 ማለት x equal to x plus 3 ነው ስለዚህ x ስንት ነው መጀመሪያ 2 ነበር 2 ሲደመር 3 ያደርጋል ስለዚህ print x ሲል 5 አድርጎ ደምሮ ያወጣልናል ማለት ነው what is output of this code አሁን ደግሞ በመልቲፕሊኬሽን ነው x equal to 4 ነው x times equal to 3 ሲሆን ደግሞ ምንድነው xን በ3 ማባዛት ነው x 4 ነው በ3 እናባዛው 12 in place operators can be used for any numerical operations ለነዚህም ሊጠቅሙ ይችላሉ some examples እንደምታዩት እዚህ ጋር x equal to 8 አለን ከዛ x minus equal to 2 that means x minus 2 x ስንት ነበር 8 ሲቀነስ 2 6 የመጀመሪያው 6 ነው run ላርገው 6 ከዛ x over equal to 3 አሁን ከ6 ነው እንትን ምንለው ምናካፍለው 6 ሲካፈል ለ3 ስንት ነው 2.0 just float ስለሆነ any ቁጥር ስናካፍል whole numberም ቢሆን float ነው የሚሆነው ከዛ 2 መጣልን ሁለትን ደግሞ ምንድነው አሁን ያደርገው ሁለት አስትሪክስ ምንድነው የሚያደርገው just raise ነው የሚያደርገው አይደል እንደ ፓወር ነው የምንጠቀመው to the power of 5 ስለዚህ ስንት ሆነ 32 ሆነ ሶስተኛው አውትፑት 32 what is output of this code x equal to 9 እና x percent equal to 2 ማለት ቀሪው ነው 9 ለ2 ስታካፍል የሚቀርክ ስንት ነው አንድ አይደል 9 ሲካፈል ለ2 4 ጊዜ ይደርስና አንድ ቀሪ ይኖርሃል ስለዚህ አንድ ነው x plus equal to 3 that means አንድ ነው አሁን ይቀርን አንድ ሲደመር 3 ስንት ሆነ 4 you can also use in place operators for a string concatenation ሺ ኮዱን እንኒ x equal to spam ነው string ነው print x ይልሃል ከዛ ስፓምን print ያደርግልሃል ከዛ ቀጥሎ ምንድነው x plus equal to x x spam ነበረ spam plus x ይሆናል ማለት ነው spam plus x ደግሞ spam x ራንስ አድርገው የሁለተኛው ያው የመጀመሪያው spam ነው ሁለተኛው spam x ይሆናል just ስትሪንጎችን ኮንካትኔት እያደረገ ነው እየደመረልን ነው what is the result of this code x equal to a ነው string ከዛ x equal to x times equal to 3 ስትሪንጉን 3 ጊዜ እንድናባዛ ነው that means a አይደል እነዚህም ቤዚክሶቹን ማወቅ በኋላ ይጠቅማቸዋል ኮምፕሌክስ ነገር ለመስራት ይጠቅማቸዋል just ቀላሉን ካወቅክ በኋላ ነው ወደ ከባዱ ወይም ከባዱን ለመስራት አቅም ይኖርና እነዚህ ነገሮች ወቋቸው ፓይተን ፎር ቢጊነርስ የሚል ነው ይሄኛው አሁን ያለ ነው ፕሮግራሚንግ ላንጉዌጅ እና ይሄ በጣም ኢምፖርታንት ነው ቀድማችሁ ማወቅ አለባችሁ ወደ ኮምፕሌክሱ ከማለፋችን በፊት ማለት ነው እና we have covered a number of important topics such as variables input and operators these can be used together to make more complex program for example let's make a program that takes miles as input and outputs the corresponding kilometer value ማይልን ወደ ኪሎሜትር የሚቀይር ፕሮግራም ነው እዚህ ጋር የምታዩት ማይልስ አለና equal to int input just ማይሉን ታስገባላችሁ ከዛ ኪሎሜትር equal to miles times 1.6 ኪሎሜትር I mean አንድ ማይል ከ1.6 ኪሎ ሜትር ጋር እኩል ነው ስለዚህ ወደ ኪሎ ሜትር ሲቀየር ማይልስ ታይም 1.6
ከዚህ ጋር ያባዛል። ሶ ለምሳሌ ረን ልበለውና ኢንፑት ይጠይቀኛል። 10ን ካስገባሁት 16 ኪሎ ሜትር ከ10 ማይል ጋር እኩል ነው እዚህ ጋር የሚላችሁ እና ማይል ትልቅ ነው ከኪሎ ሜትር። ሌትስ ሪፒት ስፔሻል ካራክተርስ ኢን ስትሪንግ ኢንተር ኒው ላይን ሲምቦል ብለው ስለዚህ ባክስላሽ እና እንደተለመደው ሞጁል ኪውዝ የሚለውን ለእናንተ ተውላችኋለሁ። ቀላል ነው። ጀስት ምን ያህል እንዳውቃችሁ ራሳችሁን ፈትኑ። ቲፕ ካልኩሌተር የሚለውን እኔ when you go out to eat you always tip 20% of the bill amount, but who is got the time to calculate the right tip amount every time? Not you, that's for sure. You are making a program to calculate tips and save some time. Your program needs to take the bill amount as input and output the tip as a float. ለምሳሌ እዚህ ጋር እንደምታዩት ሳምፕል 50 ስታስገቡ ምንድነው የሚያደርግላችሁ 10.0 ያወጣላችኋል። ምክንያቱም በፐርሰንት ነው። ዛት ሚንስ በ0.2 ታባዛላችሁ 50 ነው። እዚህ ጋር እንደምታዩት 50 ታይምስ 20 ኦቨር 100 ማለት 0.2 ነው። 0.2 ሲባዛ 50 ደግሞ 10.0 ይሆናል። ምክንያቱም ፍሎት ስለሆነ እሺኒው እና ቢል እንደ ኢንፑት ነው የምናስገባው። ኢንቲጀር ነው እሱ ኤንድ ኤክስ ኢኳል ቱ ብለን አሳይን እናርግ። ቢል ታይምስ 0.2 ከ0.2 ጋር ያባዛልናል ቢሉን። ከዛ ፕሪንት ኤክስ ስንለው ጀስት ያስገባነውን ቁጥር ከ0.2 ጋር አባዝቶ ዲስፕሌይ ያደርግልናል ማለት ነው። ለምሳሌ 125ን ካስገባ ከ0.2 ጋር ያባዛና 25.0 ዲስፕሌይ ሆነልናል። እሺ ቀጣይ የምናየው ስለ ኮንትሮል ፍሎ ነው። 3 ቶፒክ ነው የሚቀርም ይሄኛውን ፓይተን ፎር ቢግነርስ የሚለውን ለመጨረስ እና እንጨርሳለን። እና በፕሌሊስት አስቀምጥላችኋለሁ ሁሉንም አንድ ላይ ጀስት ቪዲዮቹን ላይክ ማድረግ አትርሱ። ቴንክ ዩ